በዚህ ቪዲዮ ላይ ስለ ሰው ሰራሽ እፃዊ ወይም ስለ አርቲፊሻል ቬጅቴቲቭ ፕሮፓጌሽን እናያለን ገበሬዎች እና ግብርና ላይ የተሰማሩ ሰዎች ቬጅቴቲቭ ፕሮፓጌሽን ብዙ ጊዜ ሲጠቀሙ እናያለን ይህም የሆነበት ምክንያት ከቬጅቴቲቭ ፕሮፓጌሽን ብዙ ጥቅም ስለሚገኝ ነው የመጀመሪያው ጥቅም ማባዛት የተፈለገውን የአንድ ተክል ወላጅ ባህሪ በውልዶቹ ወይም በኦፍስፕሪንጎቹ ማግኘት ስለሚቻል ነው ይህም የሆነው በቬጅቴቲቭ ፕሮፓጌሽን ውስጥ አንድ ወላጅ ነው ያለው እና ያ አንድ ወላጅ እናባዛዋለን በምናባዛው ጊዜ የምናገኘው ውልድ ከወላጁ ጋር አንድ አይነት ናቸው ወይንም ጄኔቲካሊ አይደንቲካል ናቸው ስለዚህ በወላጁ ላይ ጥሩ ባህሪ ካለ በውልዶቹ ላይም ያጥሩ ባህሪ ይገኛል ለምሳሌ አንድ ገበሬ ትላልቅ ፍሬ ያለው ማንጎ ዛፍ ካለው ያንን ማንጎ ዛፍ ማባዛት ቢፈልግ በቬጅቴቲቭ ፕሮፓጌሽን መንገድ ካባዛው የሚያገኛቸው ሌሎች የማንጎ ዛፍ ዛፎች ልክ ነው ወላጁ ማንጎ ዛፍ ትላልቅ ፍሬ ያላቸው እንደሚሆኑ እርግጠኛ ይሆናል ነገር ግን ዘር ከሆነ የሚጠቀመው ይሄ ገበሬ ከዘሩ የሚገኙ ማንጎ ዛፍ ትልቅ ፍሬ ይኑረው ትንሽ ፍሬ ይኑረው እርግጠኛ መሆን አይችልም ሁለተኛው የቬጅቴቲቭ ፕሮፓጌሽን ጥቅም ደግሞ አንድ ተክል በቶሎ ምርት ማግኘት ይቻላል ለምሳሌ ዘር ምን ተክል ከሆነ ያ ዘር መጀመሪያ በቆልት ሆኖ ከዛ በኋላ ቀስሎ በቅሎ ስር ሰርቶ ሹት ሰርቶ ከዛ በኋላ ነው አበባ ፍሬ የመሳሰሉት ማግኘት የሚቻለው ምርት ማግኘት የሚቻለው ነገር ግን በቬጂቴቲቭ ፕሮፓጌሽን አንድ ተክል ከተወሰነ እድገት ደረጃ ላይ ነው የሚጀምረው እንጂ ከዘር አይደለም የሚጀምረው ስለዚህ አበባም ሆነ ፍሬም ሆነ ሌላም የተክሉ ምርት ለማግኘት አጭር ጊዜ ነው የሚያስፈልገው በእነዚህ ጥቅሞች የተነሳ ግብርና ላይ የተሰማሩ ሰዎች ቬጅቴቲቭ ፕሮፓጌሽንን ብዙ ጊዜ ይጠቀማሉ እናም አራት የተለያዩ የቬጅቴቲቭ ፕሮፓጌሽን ዘዴዎችም አሉ እነዚህን አሁን እናያለን የመጀመሪያው ዘዴ ከቲንግ ይባላል ከቲንግ ቁራጭ ማለት ነው እና በከቲንግ ሂደት ውስጥ የአንድ ተክል ቬጅቴቲቭ ክፍል ማለትም ግንዱ ወይ ቅጠል ወይ አበባው ተቆርጦ ይተከላል ያም ቁራጭ ወይንም ከቲንግ ከተወሰነ ጊዜ በኋላ በቅሎ አዲስ ተክል ይሰጠናል ይሄ ተክል ከወላጁ ጋር አንድ አይነት ነው ለምሳሌ አንድ ጽጌሌዳ አበባ ካለኝ እና ይሄን ጽጌሌዳ ማባዛት ከፈለኩኝ ግንዱን እቆርጣለሁ እንደዚህ ከዛ ተክለዋለሁ ሁለት ቁራጭም ልጠቀም ችላለሁ እንደዚህ እና ይሄ የተተከለው ጽጌሬዳ ከተወሰነ ጊዜ በኋላ በቅሎ አዲስ ውልድ ጽግሬዳዎችን አገኛለው እነዚህም ውልድ ከወላጅ ጽቅሬዳው ጋር አንድ አይነት ናቸው ትላልቅ እና አበባ ያለው ማለት ነው በዚህ መሰረት ይሄንን ጽግሬዳ አባዝቸዋለሁ በካቲንግ እናም በዚህ መንገድ በጣም ብዙ ተክሎችን ማባዛት ይቻላል ሁለተኛው የሰው ሰራሽ ቬጅቴቲ ፕሮፖጌሽን ዘዴ ደግሞ ሌሪንግ ይባላል በሌሪንግ ሂደት ውስጥ ረጃጅም ግንድ ያላቸውን ተክሎችን አንዱን ግንዳቸውን ጎትቶ አፈር ውስጥ በመቅበር ልክ እዚህ ስል ላይ እንደምታዩት ማለት ይ ግንድ ተጎትቶ አፈር ውስጥ ተቀብሯል በሆነ ነገርም ታስሯል አፈር ውስጥ እንዲቀመጥ እና ከአፈር እንዳይወጣ እና ይሄ የተቀበረው ግንድ ከተወሰነ ቀኖች በኋላ ስር ማብቀል ይጀምራል ስር ካበቀለም በኋላ የተቀረው የግንዱ ክፍል ወደ አዲስ ራሱን የቻለ ተክል ይሆናል ማለት ነው ከዛም ይሄ እዚህ ጋር ያለው ግንድ መቁረጥ ይቻላል እና ራሱን የቻለ ሌላ ተክል ይኖረናል ማለት ነው በሌሪንግ ዘዴ የሚባዛ አንድ ጥሩ ምሳሌ ጌሾ ነው ሶስተኛው ሰው ሰራሽ ቬጅቴቲቭ ፕሮፓጌሽን ዘዴ ግራፍቲንግ ይባላል በግራፍቲንግ ሂደት ውስጥ ሁለት የተለያዩ ተክሎች ቁራጭ በመውሰድ እና አንድ ላይ በማገናኘት እዚህ ጋር እንደምታዩት ራሱን የቻለ ተክልን ማምረት ይቻላል ግራፍቲንግ የሚደረግበት ምክንያት ከሁለቱም ተክሎች የሚፈለጉትን ባህሪ ለማግኘት ነው ለምሳሌ ይሄኛው ተክል ቆንጆ ፍሬ ያመርታል እንበል በጣም ትላልቅ እና የሚጣፍጥ ፍሬ ያመርታል እንበል ነገር ግን ብርድ አይችልም ብርዳማ ቦታ ላይ ይሞታል ፍሬ አያፈራም ስለዚህ ብርዳማ ቦታ ላይ ይሄንን ተክል ለማሳደግ ግዴታ ብርድ መቻል አለበት ሌላ ተክል ደግሞ ብርድ የሚችል ሌላ ዝርያ ነው ይሄ እና ብርድ ይችላል ነገር ግን ፍሬ አያመርትም ወይም የሚያመርተውን ፍሬ አንፈልገውም ስለዚህ ሁለቱም ተክሎች አንድ ጠቃሚ ነገር አላቸው እና እነዚህን ጠቃሚ ነገሮች አንድ ላይ ማድረግ ፈልገናል ስለዚህ ምን ከዚኛው ተክል የታችኛው ክፍሉን እንወስድና እንተክለዋለን እዚህ ላይ እንደምታዩት እና የታችኛ ክፍሏ ስሩን ስላለው ስሩን ስለሚይዝ ሩት ይባላል ከዛ ፍሬውን የምንፈልገውን ምርቱን የምንፈልገውን ተክል ደግሞ የላኛውን ክፍል እዚ ጋር እንደምታዩት እናገናኘዋለን ከሩት ቶኩ ጋር ይሄ የላኛው ክፍል ደግሞ ግንዱን ቅጠሉን አበባውና ፍሬውን የሚይዘውን ሳዮን ተብሎ ይጠራል እነዚህ ተክሎች በሚገናኙበት ጊዜ በሁለቱም ተክል ውስጥ ያሉት የደም ስሮቹ ዛይለም እና ፍሎወም ከተወሰነ ጊዜ በኋላ ይገናኛሉ እና ፍሎም ተገናኙ ማለት ስሩ የሚስበውን ውሃ በዛይለም ለላኛው የተክሉ ክፍል ያደርሳል ከዛ ደግሞ የላይኛው ተክሉ ክፍል የሚሰራውን ምግብ ደግሞ በፍሎም ወደ ስሩ ይልኳል። በዚህም የተነሳ እንደ አንድ ተክል መስራት ይጀምራል ከዛም ከተወሰነ ጊዜ በኋላ ራሱን የቻለ ተክል ይኖረናል ይሄ ተክል ታዲያ ምን አይነት ባህር ያለው በጣም የሚጣፍጥ ትላልቅ ፍሬዎች ያመርታል ከዛ ደግሞ ብርድ ደግሞ ይችላል ብርዳማ ቦታ ላይ በደንብ መብቀል ይችላል የዚህ የነዚህን የሁለቱን የምንፈልጋቸውን ባህሪ በአንድ ተክል ውስጥ አገኘን ማለት ነው አብዛኛው የፍራፍሬ ዛፎች በግራፍቲንግ ነው የሚሰሩት ለምሳሌ እነ ብርቱካን አፕል ወይም ፖም ማንጎ ፓፓያ የመሳሰሉት በግራፍቲንግ ዘዴ ነው የሚመረቱት እና ትላልቅ እና ጣፋጭ ፍሬ የምናገኘው በግራፍቲንግ ነው እዚህ ፎቶ ላይ የምታዩት የቡርቱካን ዛፍ ሲሆን እዚች ጋር ነው ግራፍት የተደረገው እንደምታዩት ያስታውቃል የተለያዩ ተክሎች እንደሆኑ ይሄኛው ቀለሙ ቀላ ይላል ይሄኛው ደመቅ ይላል ይሄ የታችኛው ክፍል ከሎሚ ዛፍ ነው ብዙ ጊዜ የሚወሰደው እና የላይኛው ክፍል ነው ብርቱካን ሁለቱም ጠቃሚ ባህሪ ስላላቸው ያንን ጠቃሚ ሁለቱም ጠቃሚ ባህሪ ወስዶ የምናገኘው ዛፍ በጣም ቆንጆ እና ምርታማ የሆነ ብርቱካን ዛፍ ይሆናል ማለት ነው አራተኛው ሰው ሰራሽ ቬጅቴቲ ፕሮፓጌሽን ዘዴ ቲሹ ካልቸር ይባላል ቲሹ ካልቸር በባዮሎጂ ሲተረጎም ቲሹ ህብረ ሲሆን ካልቸር ደግሞ በሰው ሰራሽ ሁኔታ ያንን ህብረ ህዋስ ማባዛት ማለት ነው እና በፕላንት ቲሹ ካልቸር ውስጥ ደግሞ በላብራቶሪ ብዙ ጥንቃቄና ንጽና በተሞላበት እዚህ ፎቶ ላይ እንደምታዩት የአንድ የሚፈለገውን ተክል ወይም ለማባዛት የተፈለገውን ተክል የሚበቅለውን ህብረ ህዋስ ወይንም ቲሹ እንደ ተርሚናል በድና ላትራል በድ ቆርጦ አውጥቶ የሰው ሰራሽ ማብቂያ አፈር ያለው ጠርሙስ ውስጥ መክተት ይህ የሰው ሰራሽ አፈር በውስጡ ያስፈልጉት የሚያስፈልጉት ነገሮች ነገሮችና እንዲያድግ የሚረዱት ኬሚካሎች አቅፏል ይህም አፈር በባዮሎጂ ካልቸር ሚዲየም ይባላል በካልቸር ሚዲየም ውስጥ ያሉት ንጥረ ነገሮች ያቺን አንድ ቁራጭ ህብረ ህዋስ ቶሎ እንዲባዛ ያደርግና በጣም ብዙ ተክል እናገኛለን እዚህ በቀኝ በኩል እንደምታዩት እነዚህ ጠርሙሶች አንድ አይነት ተክል በብዛት አቅፈው ታያላችሁ እናም በዚህ መልኩ ብዙ ሺህ መቶ ሺህ ሚሊዮንም ሊሆን ይችላል ተክል ማግኘት ይቻላል ስለዚህ የአንድ ተክል ኮፒዎች ወይንም ክሎኖች ማግኘት ይቻላል ከዛም ከጊዜ በኋላ እነዚህ ተክሎች ሲጠነክሩ ወደ እውነተኛ አፈር ማዞር ይቻላል እዛ እውነተኛ አፈር ውስጥ ደግሞ ተክሉ ከጠነከረ በኋላ ወደ እርሻ ተወስዶ መትከል ይቻላል እና የሚፈለገው ምርትን ማግኘት ይቻላል የአርቲፊሻል ቬጅቴቲቭ ፕሮፓጌሽን ዘዴዎች አጠቃላይ እይታ ይሄንን ይመስላል